በእግዚአብሔር ተወደዳችሁ የእግዚአብሔር ቅዱሳን አሁን ከአንድ ዝማሬ በኋላ የእግዚአብሔርን ቃል የምንሰማበት ስለሆነ መግባት ትችላላችሁ። የእግዚአብሔር ጸጋ ይብዛላችሁ። የክርስቶስ ኢየሱስ ሰላም ባላችሁበት ስፍራ ሁሉ ከእናንተ ጋር ይሁን። አንድ ዝማሬ ከሰማን በኋላ ወደ ቃሉ እንሄዳለን። ጌታ ኢየሱስ ይባርካችሁ።
ያውቃል እግዚአብሔር የሚያስመር ያውቃል እግዚአብሔር ያውቃል እግዚአብሔር ያውቃል እግዚአብሔር የሚያስመር እግዚአብሔር ያውቃል እግዚአብሔር በጌታ በኢየሱስ ስም ሰላም ለእናንተ ይሁን። እግዚአብሔር መልካም ነው። ይሄን ጊዜና ሰዓት የሰጠን ጌታ ስሙ የተባረከ የተቀደሰ ይሁን። አሜን። የገባችሁ አንዴና መጣችሁ። እግዚአብሔር የሰጠን ቃል አብረን እንከፋፈላለን። ጌታ ይባርካችሁ። ጸልየን ቀጥታ ወደ እግዚአብሔር ቃል እንሄዳለን። አብረን ጸልያለን እግዚአብሔር እንድናገረን። የሰራዊት አምላክ አባት ሆይ ተባረክ። ክብር ሁሉ በሰማይ በምድር ላንተ ይሁን። የወደድከን የመረጥከን በልጅ በኢየሱስ በኩል ጌታ ሆይ ለመንግስት ሰማያት የመረጥከን ልጆች ያደረግከን ክብር ሁሉ በሰማይ በምድር ላንተ ይሁን። በዚህ ሰዓት ጌታ ሆይ ይሄንን ጊዜ አሳልፈ ስለሰጠን እንባርካለን። ተባረክ ተመስገን። በጌታ በኢየሱስ ክርስቶስም በኃይል በስልጣን ተገለጥ። የልቤን ሐሳብ የልቤን ፈቃድ ጌታ መንፈስ ቅዱስ ልትገልጥ በዚህ ቦታ ተገለጥ። በጌታ በኢየሱስ ስም በክብር ተመላለስ። ሞገስ ግርማ ያስደንቀን ያስገርመን። የሰራዊት አምላክ አባቴ ሆይ የጽድቅን ቃል የሚጠላ የጽድቅን ቃል ጌታ እግዚአብሔር እንዳይገለጥ የሚፈልግ ማንኛው የክፉ ሰይጣን ሐሳብ ሁሉ የፈረሰ ይሁን። በጌታ በኢየሱስ ስም ይፍረስ። የሰይጣን ስራ በሙሉ ይፍረስ። በኢየሱስ ስም ይፍረስ። የዲያብሎስ ስራ ይፍረስ። የሉሲፈር ስራ ይፍረስ። የእግዚአብሔር ክብር ይገለጥ። ሰማያት ይከፈት። ወንድሞቼ እህቶቼን ጌታ ሆይ በትያቸው ሰማያት የተከፈተ ይሁን። ካንተ መስማት ካንተ ጋር መስማማት የሚያስችለን ጸጋ ትምህርትን ጌታ መንፈስ ቅዱስ ቃልህን በጌታ በኢየሱስ ክርስቶስ አስተምረን። ልባሞች አድርገን፣ ትዕግስታሞች አድርገን፣ አስተዋዮች አድርገን። በጌታ በኢየሱስ ክርስቶስ አንተን እንድንፈራ አንተን እንድናከብር ዘመናችን ሁሉ ጌታ መንፈስ ቅዱስ ላንተ ብቻ እንድንገኝ በክርስቶስ ኢየሱስ ስም የቃል ምስጢራትን ግለጽልን። አሜን። ክብር ሁሉ በሰማይ በምድር ላንተ ይሁን። አሜን። የምታደርገው ሁሉ ስለ ስሜ ክብር አድርገው። አሜን። ክብሩ ደግሞ ጠቅልል ራሴ ውሰድ። አሜን። በጌታ በኢየሱስ ክርስቶስ ስም ስትል አሜን። አሜን። የተስ ባርከሽ አሜን። የገባችሁ ወገኖች እግዚአብሔር አብዝቶ ባርካችሁ። ዛሬ የምናየው የመጽሐፍ ቅዱስ ክፍል አሞጽ ምዕራፍ 9 ቁጥር ከ11 እስከ 15 ነው። አሞጽ chapter 9 verse 11 through 15 በጌታ በኢየሱስ ስም መጀመሪያ አነባለሁ። በዚያ ቀን የወደቀችውን የዳዊትን ድንኳን አነሳለሁ፣ የተናደውንም ቅጥሯን እጠግናለሁ፣ የፈረሰውንም አድሳለሁ፣ እንደቀደመውም ዘመን እሰራታለሁ። ይሄውም የኤዶምያስን ቅሬታ ስምም የተጠራባቸውን አይዛብን ሁሉ ይወርሱ ዘንድ ነው ይላል ይህን የሚያደርግ እግዚአብሔር። እነሆ አራሹ አጫጁን ወይን ጨማቂውንም ዘሩን የሚያገኝበት ወራት ይመጣል ይላል እግዚአብሔር።
ተራሮችም በታውን የወይን ጠጅ ያንጠበጥባሉ፣ ኮረብቶችም ሁሉ ይቀልጣሉ። የሕዝቤን የእስራኤልን ምርኮ እመልሳለሁ፣ የፈረሱትንም ከተሞች ሰርቶ ይቀመጡባቸዋል። ወይንንም ይተክላሉ፣ የወይን ጠጁንም ይጠጣሉ፣ አታክልትንም ያበጃሉ፣ ፍሬውንም ይበላሉ። በምድራቸውም እተክላቸዋለሁ። ከእንግዲህ ወዲህ ከሰጧቸው ከምድራቸው አይነቀሉም ይላል አምላኬ እግዚአብሔር። ይህንን የምናገረው ነብዩ አሞጽ ነበር። አሞጽ የእግዚአብሔር ቃል እንደምናገር መጀመሪያ ላም ጠባቂና ዋርካ ለቃሚ ነበር። ነቢይ ወይም ደግሞ የነቢይ ልጅ አልነበረም። እግዚአብሔር በጎችን ከመጠበቅ ጠራኝ ብሎ ይናገራል። ይህ ሰው በእስራኤል ላይ ትንቢት እንድናገር በእስራኤል ላይ ትንቢት እንድናገር በይስሐቅ ቤት ላይ እንዲሰብክ የተጠራ ሰው ነበር። ለካ እግዚአብሔር አንዳንድ ጊዜ ከነቢይ ከፈለገ ከማንኛውም ስፍራ ሰውን የሚጠራ ነው እግዚአብሔር። የእግዚአብሔር ጥሪ በጣም የሚገርም ነው። የማይጠበቁትን ሰዎችን ነው እግዚአብሔር የሚጠራቸው። የሰውን አይን የማይሞሉ በሰዎች አይን ውስጥ የማይገቡትን በሰው ቀመር ምንም ያልሆኑትን እግዚአብሔር መርጣቸዋል። በሰው ዘንድ ምስኪን የሚመስሉትን እግዚአብሔር መርጣቸዋል። የእግዚአብሔር አጠራር ድንቅ ነው። እግዚአብሔር ቅዱስ ነው። የእሱ አጠራር በጣም የሚገርም ነው። እግዚአብሔር ላም ጠባቂና ዋርካ ለቃሚውን ነቢይ ያደርጋል። በጣም የሚገርም ነው። ስንት ካህናት እያሉ ስንት የተቀቡ ነገስታት እያሉ እግዚአብሔር ግን ዋርካ ለቃሚውንና ላም ጠባቂውን ይጠራል። በጣም የሚገርም ነው። ዛሬ ወገኖች የተለያዩ ስራ የምትሰሩ ሰዎች እግዚአብሔር ሊጠራችሁ ይችላል። የእናንተ የስራ ድርሻ እግዚአብሔርን አይገድበውም። እግዚአብሔር እንደ ሰው አይደለም። የእግዚአብሔር እይታ ሰው ፊትን ያያል ይላል፣ እግዚአብሔር ግን ልብን ይመለከታል። ሳሙኤል ዳዊትን የእሴይ ልጆችን ለመቀባት በሄደበት ጊዜ የእሴይ ልጆች 8 ነበሩ። የቀረቡት 7 ናቸው። መቼም ከሰባቶቹ አንዶቹ በቃ 70 ወይም 80 ወይም 85% በላይ ቀርበዋል። ከዛ ይሆናል ብለን ነው የምንጠብቀው ሎጂካል ብንሆን። ኤልያብ መጣና የቁመቱን ዘለግታና ውበቱን አይቶ ሊቀባው ፈለገ። እግዚአብሔር ግን የቁመቱን ዘለግታ አትያለ፣ የቁመቱን ዘለግታ አትያለ፣ ውበቱን አትያለ፣ እኔ ግን ናኩት አለ እግዚአብሔር። ብዙውን ጊዜ በሰው ዘንድ የተወደዱ ነገሮች በእግዚአብሔር ዘንድ የተናቁ ናቸው። ለዛ ነው ጌታ ኢየሱስ ክርስቶስ ሲናገር በሰው ዘንድ የከበረ በእግዚአብሔር ዘንድ እርኩሰት ነው አለ። የእግዚአብሔር አጠራር በጣም ነው የሚገርመን። ይህን ሰው እግዚአብሔር ነቢይ ያደረገው ኃይለኛ ነቢይ፣ በጣም መልእክቱ ራሱ አሜስ 14 ሲናገር ምድርቱ መልእክቱ ራሱ መሸከም አትችልም አለ። እንደውም በአሞጽ የሚቀርበው መልእክት ዝም ብሎ
ምድሪቱ ራሱ መሸከም አትችልም ብሎ አንድ ካህን እሱን ኮምፕሌን ያደረገ ነበር። እሱ ግን እግዚአብሔር ጠርቶኛል አለ። በእስራኤል ቤት ላይ ትንቢት እንድናገር በይስሐቅ ቤት ላይ እንድሰብክ እግዚአብሔር ከጥበቃ ስፍራ ወሰደኝ አለ። የአምላካችን እግዚአብሔር ስም ብሩክ ይሁን። ይህ ሰው ነው ይህንን የምናገረው። ስለዚህ ትንቢት እናገራል። ቁጥር 11 ላይ በዚያ ቀን አለ እግዚአብሔር ቀን ቀጥሯል። በዚያ ቀን ከተባለ እኮ የሆነ ነገር ይደረጋል። ሰው በጉጉት ነው የሚጠብቀው። ቁጥር 11 ላይ ምን ይላል? በዚያ ቀን የወደቀችውን የዳዊትን ድንኳን አነሳለሁ አለ። የወደቀችውን የዳዊትን ድንኳን አነሳለሁ አለ። ማን? የሰራዊት አምላክ እግዚአብሔር። ማን? ሁሉን የሚችል እግዚአብሔር፣ ዘላለማዊ የሆነ እግዚአብሔር ምን አለ? በዚያ ቀን የወደቀችውን የዳዊትን ድንኳን አነሳለሁ አለ። ክብር ለእግዚአብሔር ይሁን። ዛሬ የወደቀብኝ ነገር ምንድነው ወገኔ? የወደቀውን ያንተን ነገር የሚያነሳ እግዚአብሔር ነው። በወደቀ ነገር ላይ ትንቢትን እንናገራለን። የወደቀው ነገር በኢየሱስ ክርስቶስ ስም ይነሳ። የወደቀብሽ ነገር በኢየሱስ ክርስቶስ ስም እንድነሳ እንጸልያለን። ክብር ለእግዚአብሔር ይሁን። የወደቀችውን የዳዊትን ድንኳን አነሳለሁ አለ። ለካ የወደቀውን ማንሳት እግዚአብሔር ይችላል። የወደቀውን ያንተን ኢኮኖሚ፣ የወደቀውን ያንተን መንፈሳዊ ነገር እግዚአብሔር ሊያነሳ ይችላል። የተናደውንም ቅጥሯንም እጠግናለሁ አለ። የተናደውን ራሱ ይጠግናል እግዚአብሔር። የተናደውን ምንድነው ተናደባችሁ ወገኖቼ? የተናደ ቅጥራችሁን እግዚአብሔር ያድሳል፣ ይጠግናል። የፈረሰውንም አድሳለሁ አለ። ዛሬ የፈረሰ ነገር ምንድነው? እግዚአብሔር የፈረሰውን ያድሳል። የፈረሰ ያንተ ነገር፣ የፈረሰ ቤተሰቢ ነገር፣ የፈረሰ ቤተክርስቲያኒ ነገር እግዚአብሔር ያድሳል። አሜን። እንደ ቀደመው ዘመን እሰራታለሁ አለ። እንደ ቀደመው ዘመን እግዚአብሔር ይሰራል። በሐዋርያት ዘመን እንደሰራ፣ በነቢያት ዘመን እንደሰራ እግዚአብሔር ይሰራል። አሁንም የወደቀው ያንተ ነገር ይነሳል። ይሁም የኤዶምያስን ቅሬታ ስሜም የተጠራባቸውን አሕዛብን ሁሉ ይወርሱ ዘንድ ነዋል። ስሜ የተጠራባቸውን አሕዛብን ሁሉ ይወርሱ ዘንድ ነው ይላል። ይህን የሚያደርግ እግዚአብሔር። ለካ እግዚአብሔር የወደቀውን ማንሳት ልማዱ ነው። የተናደውን ቅጥር መጠገን ልማዱ ነው። የፈረሰውን ነገር ማደስ ልማዱ ነው። እንደ ቀደመው ዘመን እግዚአብሔር ይሰራል። የቀደመው ዘመን ብቻ አታድንቅ ወገኔ፣ ዛሬም እግዚአብሔር ይሰራል። መጽሐፍ ቅዱስ ተረት አይሆንብህ። በሰዎች ነገር ብቻ አትገረም። እግዚአብሔር ድንቅ ነገርን ዛሬም ይደግማል። የእግዚአብሔር ድንቅና ታምራት ዛሬም አልሞላም። የእግዚአብሔር ድንቅና ታምራት ዛሬም አላቆመም። እግዚአብሔር በአንተም ድንቅ ሊያደርግ ይችላል። እግዚአብሔር ታሪክን ሊሰራ ይችላል። የወደቀውን ድንኳንን እግዚአብሔር ያነሳል። የወደቀውን ነገርን ማን ነው የሚያነሳው ብትል እግዚአብሔር ያነሳል። የወደቀውን ያንተን ነገር፣ የወደቀውን ኢኮኖሚን፣ የወደቀውን ጤንነትን እግዚአብሔር ያነሳል። የወደቀውን ሶሻልን እግዚአብሔር ያነሳል። የወደቀውን ማንኛውም ነገር እግዚአብሔር ያነሳል። የተናደውን ነገር እግዚአብሔር ይጠግናል።
የተናደብህ ነገር እንደዚህ አይቀጥልም። እግዚአብሔር ይጠግናል። የሚጠግን እግዚአብሔር፣ የሚያነሳ እግዚአብሔር፣ የሚያድስ እግዚአብሔር ነገርን ያድሳል። የሚያነሳ እግዚአብሔር ነገርን ያነሳል። ከወደቀበት ስፍራ እግዚአብሔር ያነሳል። አሞጽን ራሱ እግዚአብሔር ከላም ጠባቂና ከዋርካ ለቃሚ ነብይ ያደረገ እግዚአብሔር ታሪክ ይለውጣል። በማንኛውም ስፍራ ብትሆን እግዚአብሔር አንተን ይመርጣል። የእግዚአብሔርን መጠቀሚያ መሆን ትችላለህ። የእግዚአብሔር ነብይ ወይም ደግሞ የእግዚአብሔር ሰው ለመባል የግድ ካህን መሆን የለብህም። የግድ ፓስተር መሆን የለብህም። የግድ ነብይ መሆን የለብህም። ከማንኛውም ስፍራ እግዚአብሔር አንተን ወስዶ ይጠቀምብሃል። የክብሩ ዕቃ ትሆናለህ። የወንጌል መሳሪያ ትሆናለህ። የእግዚአብሔር አገልጋይ ትሆናለህ። ክብር ለእግዚአብሔር ይሁን። ቁጥር 13 ላይ እነሆ አራሹ አጫጁን ወይን ጠማቂውን ዘሩን የሚያገኝበት ወራት ይመጣል አለ። አራሹ አንዳንድ ጊዜ ተዘርቶም የማይታጨድበት ጊዜ አለ። እግዚአብሔር ግን ነገሮችን ያደርጋል። ክብር ለእግዚአብሔር ይሁን። ወይን ጠማቂውም ዘሩን የሚያገኝበት ወራት ይመጣል ይላል እግዚአብሔር። ተራሮች በታውን የወይን ጠጅ ያንጠበጥባሉ አለ። ተራሮች መቼ ነው? እግዚአብሔር ሲያዝ። ተራሮች በታህ የወይን ጠጅ ያንጠበጥባሉ። እግዚአብሔር የሚያንጠበጥብ ነገር አለ። ብታምን ይህ ነገር ይሆንልሃል። ተራሮች ምን ያደርጋሉ ይላል? በታውን የወይን ጠጅ ያንጠበጥባሉ። ከሰማይ የእግዚአብሔር ጣል ይመጣል ይላል። ሃሌሉያ። ኮረብቶቹም ሁሉ ይቀልጣሉ አለ። አልቀልጥ ያለ ነገር በፊት ለፊት የቆመ ተራራ ይናዳል። አልቀልጥ ያለ ኮረብታ እግዚአብሔር ያቀልጣል። አላልፍም እንዳታልፍ በፊት ለፊት የቆመ ኮረብታ እግዚአብሔር ምን ያደርጋል? ያቀልጣል። ክብር ለእግዚአብሔር ይሁን። የሕዝብን የእስራኤልን ምርኮ ይመልሳሉ አለ። ዛሬ ምንድነው የተወሰደብህ ምርኮ? እግዚአብሔር ምርኮን ይመልሳል። የተወሰደብህ ነገር ምንድነው? የጸሎት ህይወት ቢሆን እግዚአብሔር ይመልስልሃል። የአምልኮ ህይወት ቢሆን እግዚአብሔር ይመልስልሃል። መንፈሳዊ ነገር ቢሆን ይመልስልሃል። ኢኮኖሚ ቢሆን እግዚአብሔር ይመልስልሃል። እግዚአብሔር ምርኮን የሚመልስ አምላክ ነው። እግዚአብሔር ምርኳችሁን ይመልስ። ይህንን ቃል የምትሰሙ በሙሉ እግዚአብሔር ምርኳችሁን ይመልስ። በጠላት እጅ የገባ ምርኳችሁ በኢየሱስ ስም ይመለስ። ምርኮን የሚመልስ ለካ እግዚአብሔር ነው። ምርኮን የሚመልስ የሰራዊት አምላክ እግዚአብሔር ነው። ሃሌሉያ። እግዚአብሔር ምርኮን ይመልሳል። ወገኔ እግዚአብሔር ምርኮን ይመልሳል። ያንተ ነገር እንደተማረከ አይቀርም። ያንተ ነገር እንደተወሰደ አይቀርም። የተወሰደውን እግዚአብሔር ጠምዞ ያመጣል እግዚአብሔር። ከማንኛውም ጉልበታም እጅ የገባ ያንተ ነገር እግዚአብሔር ምርኮ አድርጎ ይሰጣል። ምክንያቱም እግዚአብሔር በዚህ ዘመን ምርኮን የሚመልስበት ዘመን ነው። ምርኮን እግዚአብሔር ይመልሳል። ወገኔ እግዚአብሔር ምርኮን ይመልሳል። ኢቴው ምርኮንሽን እግዚአብሔር ይመልሳል። እግዚአብሔር ምርኮን የሚመልስ አምላክ ነው። የፈረሱትን ከተሞች ሰርተው ይቀመጡባቸዋል። ወይንም ይተክላሉ፣ ወይንም ጠጅንም ይጠጣሉ፣ አታክልትን ያበጃሉ፣ ፍሬውን ይበላሉ። ክብር ለእግዚአብሔር ይሁን። እንደ ደከምክ አትቀርም። እንግዶች ጉልበትን አይበሉም። እንደ ደከምክ አይቀርም ያንተ ነገር። የድካምን ፍሬ ትመገባለህ። ድካሜ ካንቱ አይሆንም። ምክንያቱም እግዚአብሔር ካንተ ጋር ስለሆነ እግዚአብሔር ምርኮን ስለሚመልስ
ድካሜ ከንቱ አይሆንም። እስካሁን ድረስ ከንቱ የሆነ ድካሜ ከእንግዲህ በኋላ ከንቱ አይሆንም። አሜን ምክንያቱም ከሰራዊት ጌታ ከእግዚአብሔር ዘንድ ቃል መጥቶልኛል። አሜን የእግዚአብሔር ቃል ተብሎልኛል። አሜን የእግዚአብሔር ቃል ተብሎልሻል። አሜን ክብር ለእግዚአብሔር ይሁን። በምድራቸውም እተክላቸዋለሁ አለ። አሜን እግዚአብሔር በምድር ይተክላል። እግዚአብሔር በመረጠው ስፍራ አንተን ባስቀመጠ ስፍራ እግዚአብሔር ይተክላል። ከእንግዲህ በኋላ አትነቀልም። የመነቀል ዘመን ነበር። አሁን ግን ከእንግዲህ በኋላ እዛ ትሆናለህ ማለት ነው። ከእንግዲህ በኋላ እግዚአብሔር በምድር ይተክላል። ባስቀመጠ ስፍራ ትተከላለህ። የመነቀል ዘመናትና ዓመታት አበቁም። ክብር ለእግዚአብሔር ይሁን። ምክንያቱም ዘመኑ እግዚአብሔር የሚሰራበት ዘመን ነው። እግዚአብሔር ፊቱን ወደ አንተ መልሷል። እግዚአብሔር የወደቀውን ነገርን ማንሳት ስለጀመረ፣ እግዚአብሔር ምርኮን መመለስ ስለጀመረ፣ የፈረሰውን ቅጥርን መጠገን ስለጀመረ እግዚአብሔር ምን ይሆናል? ከእንግዲህ በኋላ አትነቀልም። ክብር ለእግዚአብሔር ይሁን። ከእንግዲህ ወዲህ ከሰጣችሁ ከምድራችሁ አይነቀሉም ይላል አምላክ እግዚአብሔር። በዛን ቀን የሚያደርገው በዛን ቀን ነው። በዛን ቀን በዚህ ቅጽበት ራሱ እግዚአብሔር ያደርጋል። በታምኑ ይሆንላችኋል። ክብር ለእግዚአብሔር ይሁን። ጌታችን ትቀጥላለች። የጌታ ስም የተባረከ ይሁን። አሜን። እግዚአብሔር ተናግሮናል። እንደ ቃሉ እንድንኖር ጌታ ይርዳን። ምክንያቱም እግዚአብሔር አሞጽ ነብዩ አሞጽን አስነስተው ሕዝበ እስራኤልን ምን ውስጥ እንዳሉ የት እንዳሉ እንዴት እንደሆነ ሁሉ ስለሚያውቀው እግዚአብሔር የዳዊትን ድንኳን አነሳለሁ ድጋሜ እግዚአብሔር ማሰብ ማለት ነው። ሕዝቡን ድጋሜ ያስባል እግዚአብሔር። ምክንያቱም የዳዊት ድንኳን ምንድነው? እውነተኛ በፊዚካል የዳዊት ድንኳን ነው። ሕዝበ እስራኤል በዳዊት ዘመን ማለት ነው በነበረበት ጊዜ ቃል ኪዳን ይገባላቸው ነበር። እግዚአብሔር ከነሱ ጋር እንደነበረ ሁሉ ይገለጽ ነበር። ስለዚህ ዳዊት ድንኳን ወርቆ የነበረ ይላል። ወርቆ የነበረ እንደገና አነሳለሁ ይሰራለሁ እያለ ነው እግዚአብሔር ነብዩን አስነስቶ ማለት ነው። መነሳት እንደገና መነሳት ዘንድሮ በ2019 የወደቃችሁ ትነሳላችሁ። ለምን ሲባል እግዚአብሔር አነሳለሁ እያለ ነው። እግዚአብሔር አነሳለሁ ማለት ነው። በቃ የወደቀችኝ የዳዊትን ድንኳን አነሳለሁ። ራራላቸው ለወደቀውን ሕዝብ ራራ እግዚአብሔር አሰበ ማለት ነው። እንደገና ምሕረት አደረገላቸው እና እግዚአብሔር ዛሬም ወገኔ የወደቀ ነገር ካለ እግዚአብሔር ለማስነሳት አሁንም ስራ ላይ ነው። በዛ ዘመን ዘርቶ እግዚአብሔር አላቆመም። አሁን ስራ ላይ ነው። አሜን። የወደቀ የሰው ተስፋ የወደቀ የሰው እምነት እግዚአብሔር ለማንሳት አሁንም ስራ ላይ ነው። አሜን። በአሁኑ ሰዓት ማለት ነው የሰው ተስፋ የወደቀበት ዘመን ነው። በተለይ አፍሪካ ተስፋ በወደቀበት ዘመን ነው። እግዚአብሔር አፍሪካን እንደገና ይሰራታል፣ ያነሳል። አዎ ያስተካክላል። እግዚአብሔር ራሱ ነው ወርዶ የሚያስተካክለው። ለተጨነቁ እግዚአብሔር ይደርሳል። አሜን። እና ሕዝበ እስራኤል እንደው አንድ ጊዜ ባለቀሰበት ጊዜ እግዚአብሔር ጩኸታቸውን ሰማ። በእውነት ሕዝቤን ጩኸት ሰምቻለሁ አለ። ጭንቀታቸውን አይቻለሁ አለ። እና እግዚአብሔር ለጨው ላለቀሱ ዝም ብሎ የሚያልፍበት ዘመን አይደለም። እንባቸውን የሚያብስበት እግዚአብሔር የሰው ልጅ እንባ ካላበሰ ማን ነው የሰው ልጅ እንባ የሚያብስ? የለም። ነገስታት ነው አቅቶታል። እነሱማ ከእጃቸው አምልጠዋቸዋል። እና እግዚአብሔር ሕዝቡን ለማጽናናት ሕዝቤን አጽናኑ ይላል ራሱ ሲናገር ኢሳይያስ ላይ ማለት ነው። ሕዝቤን አጽናኑ ይላል። እንደው ልባቸውን የሚነካ ነገር ተናግራችሁ ለሕዝቤ ቃሌን ተናግሩ እያለ ይናገራል ማለት ነው። እግዚአብሔር ብዙ ጊዜ ማለት ነው ከሰው ልጆች ጋር ህብረት ማድረግ ይወዳል። ከሰው ጋር መነጋገር ይወዳል። ሰው ርቆ ሰው
አጥያቱ ከነበደሉ ከነ አመጹ የሆነ ቦታ ተደብቆ እንዲቀመጥ አይፈልግም። ከሰው ልጆች ጋር ህብረት አድርጎ ከሰው ልጆች ጋር መስራት እግዚአብሔር ይፈልጋል። ለወደቁ አቅም ያጡ ተስፋ ለቆረጡ ደግሞ ቀርቦ ተስፋቸውን ያድሳል። አሜን። በቀኝ እጃቸውን ይዞ ያስነሳል። እግዚአብሔር ልቡ እሺ አይለው ሰው ሲወርቅ ደስ አይለው። ምክንያቱም ሰው መጀመሪያ ወርቆ ነበር። ከውርቀት ለማንሳት የመጣ ኢየሱስ ክርስቶስ ዛሬም ዘንድሮም ይሰራል። አሜን። ይሰራል። ለምን ሲባል በአዲስ ኪዳን በብሉይ ኪዳን የወደቀ ሰው ልጅ በአዲስ ኪዳን ጌታ ኢየሱስ ክርስቶስ ሁሉ ነገር አደሰና መጣ። ከውርቀት ከጨለማ ከጠለቀ ከወደቀ ከጥልቀቱ ነው ሊያወጣ የመጣ ኢየሱስ። የሰው ቅርጽ ጠፍቶ ከኃጢአት የተነሳ የሰውን ህይወት ቅርጽ የሚያጠፋ ምንድነው? ብዙ ጊዜ ኃጢአት ነው። የነበረው ሰው ማንነት የነበረው ሰው ውበት የነበረውን ሰው ሞገስ የገፈፈውን ያን ኃጢአት ምን አደረገ? ጌታ ኢየሱስ ደሙን አፈሰሰና ከሰው ላይ አነሳ። ሊቀበሉ እንደው ሞገስ እንዳልነበረ ነው። ጌታ ኢየሱስ ስለኛ ነው ሞገስ ያጣ ማለት ነው። ኢሳይያስ ላይ ሲናገር የሚቀበሉ አልነበረም፣ ሞገስ አልነበረም ይላል። ሰዎቹ ዛሬ አድምቆ እንደዚህ ስዕል ሰርቶ እንደዚህ እንደሚሰሩ ፎቶ እንደሚያነሱ ነገር ምናምን የለም። ኢየሱስ ክርስቶስ እሱን አይደለም የሚመስለው ሲመጣ ማለት ነው። ሰው ሁሉ ማለት ነው የሆነ ጊዜ ራሱ እነሱ ለማዳን በነበረበት ጊዜ ምታት ሁሉ የመሰለባቸው ጊዜ ሁላ ነበር ሐዋርያት ማለት ነው። ውሃ ላይ ሲሄድ በነበረበት ጊዜ ማለት ነው። ወገኔ በቃ ተቀመጥከበት በወንከበት በተጨነቀበት ኢየሱስ ክርስቶስ መከራ አይቶ በተጨነቀ ነገር ላይ እየተራመደ ይመጣል። የሆነ ነገር እንዳይመስል ኢየሱስ ክርስቶስ ይመጣል። አሜን። አንተን ለማዳን ብሎ እኮ ነው። በማይመች ሁኔታ በሰውኛ ማለት ነው። ሰው መጥቶ አንተን ለማዳን የማይመችበት ቦታ ሁኔታው ራሱ የማይመችበት የማይፈቅድበት ቦታ ሕጉ የማይፈቅድበት ቦታ ኢየሱስ ክርስቶስ ሕጉን ሽሮ እኮ ነው መጣ። ሕግ ሽሮ በቃ ስጋ ለብሶ አምላክ ስጋ ለብሶ እኮ ነው ወረደ። ሕግ ሽሮ ሰው ልጅ ማዳን የእግዚአብሔር ልማድ ነው። አሜን። በቃ ልጄን ልካለሁ ብሎ ነው ኢየሱስ ክርስቶስን ልኮ ሰውን አዳነ። ዛሬ ባለበት ነገር ሁሉ ኢየሱስ በቃ ቀጥታ ማለት ነው ይመጣል፣ ያድናል። የወደቀ ነገር ያነሳል። የወደቀ እምነትን ያነሳል። አሜን። ተስፋ ቆርጠ አገልጋይ ሆነ ሳለ የእግዚአብሔርን ሐሳብ ለማገልገል ወጥተ ተስፋ ቆርጠ ካለ እግዚአብሔር እንደገና ጌታ ይመጣል፣ ተስፋዬን እንደገና ያድሳል። አሜን። አንዳንድ ጊዜ ሁኔታ ምን ያደርጋል? ሰው ያሰበውን ነገር ሰው የሰራውን ነገር ምንድነው አየንዳውን ጥሎ የሆነ ነገር ውስጥ እንዲገባ ያደርጋል። አንድ ጊዜ ራሱ ሙሴ በእጁ ላይ የነበረውን በትር ትቶ ጮኸት ጀመረ። በእጅ ላይ ያለው ምንድነው አለ እግዚአብሔር። አንዳንድ ጊዜ ምንድነው እኛ በእጃችን ላይ ያለ እኛ መጠቀም ያለብን ወደ እግዚአብሔር ብቻ መጮህ ነው። ለእግዚአብሔር ብቻ ነገሩን ማሳየት ነው። ያስጨነቀንን ነገር ለሱ ማሳየት ነው። እሱ ያ ፈጽሞ የተቆረጠው ነገር ፈጽሞ የተረሳ ነገር እንደሰው እኛ ተስፋ የተቆረጠበት ነገር ይመጣል። አሜን። አልዓዛር ለምሳሌ በቃ ታመመ። እንደዚህ በዚህ ዘመን ማለት ነው አሳከሙ። በቃ ምንም አልተቻለም፣ ሞቴ ማለት ነው። ቀበሩ ማለት ነው። ሰው እስከዛ ድረስ ሄደዋል። ቀበሩ በቃ አለቀ ብሎ ማለት ነው። ጌታ ኢየሱስ ክርስቶስ ካለበት ቦታ ማለት ነው ክብሩን ለመግለጽ ስለፈለገ ቆይቶ ከዛ በኋላ መጣ። ሲመጣ የእግዚአብሔርን ክብር ገለጸ እዛ ቦታ ማለት ነው። ያላመኑ በጌታ በኢየሱስ ያላመኑ ብዙ ሰዎች አመኑት ማለት ነው። አልዓዛር ከመነሳት የተነሳ እና ዘንድሮ ከመነሳት ብዙ ሰዎችን ይዘት ይነሳል። የጠፉም ብዙ ትፈልጊ አንተም ብቻ አይደለም የምትነሳ ብዙ ህዝብ ብዙ ትውልድ ይዘ ብዙ ሰራዊት ይዘ ትነሳለህ። አሜን። ተስፋ አትቁረጥ ወገኔ። መነሳት ዘንድሮ አይቀሬ ነው። አሜን። እግዚአብሔር ያስነሳል። እግዚአብሔር በሰውኛ የተነሳው እግዚአብሔር ያስባል። አሜን። እና
የወደቀ የዳዊትን ድንኳን አነሳለሁ እያለ እግዚአብሔር እንደገና እሰራለሁ ያለ እግዚአብሔር ዛሬም ቤትን ይሰራል። እግዚአብሔር አገልግሎትን ህይወትን ይሰራል። ትዳርን ይሰራል። ቢዝነስን ይሰራል። ብቻ የፈረሰ ነገር ካለ እግዚአብሔር ይሰራል። አሜን ይሰራል። ታሪኩ የጠፋበት ነገር እግዚአብሔር እንደገና ታሪክ ይቀይራል። የጌታ ስም የተባረከ ይሁን። የሚሳነው ነገር የለም። የሚያቅተው ነገር የለም። እግዚአብሔር ጠጋኝ ነው። የፈረሰው እንደገና ሰብስቦ እንደገና አቁሞ መስራት ይችላል። እግዚአብሔር ህይወት መስራት ይችላል። እግዚአብሔር የሞተውን ማስነሳት ስሙን ጠርቶ ማስነሳት ይችላል። ለምሳሌ አልዓዛር የሚባለው ሰውዬ ማለት ነው። አልዓዛር አይደለም ስሙ እኮ ከሞተ በኋላ ሬሳ ነው አይደለም እንዴ? ሰው ከሞተ በኋላ ሬሳ አይደለም የሚቀየረው? ስሙ ማለት ሬሳ ተብሎ ነው የሚጠራው። ማንም ሰው ማንም ቤተሰብ ይሁን አባት እናት ይሁን ምን ብሎ ነው የሚጠሩት? ሬሳ ይላሉ። ወዲያውኑ ይቀየራል። የአልዓዛርነት ነገር ሰው አንስቶታል፣ ሬሳ ብሎታል። ሬሳ ስለሆነ ምን አደረጉ? ቀበሩና ተቀመጡ። ዋው! የአልዓዛር ስም ግን እንዳለ ነበር በጌታ በኢየሱስ ስም። በጌታ በኢየሱስ ጋር ግን የአልዓዛር ስም ታሪኩ ህይወቱ እንዳለ ነበር። መጣና ስሙን ጠራ። እና ማርያም እና ማርታ ከሞተ በኋላ ምን ብሎታ የጠሩት? በቃ ሬሳ ነው አሉት። ግን ጌታ ኢየሱስ ሲመጣ ደግሞ ምን አለው? አንተ ብትኖር አንተ ብትመጣ ኑሮ ወንድማችን አይሞትም ነበር ማለት ጀመሩ። ወንድማችን ብሎ ጠሩ። ጌታ ኢየሱስን ስላዩ እኮ ነው። ኢየሱስ ክርስቶስ ከመጣ እኮ ሰው እኮ ብቻ የሆነ ነገር የሚለው አሳምሮ መጥራት ይችላል። አሜን። በፊት ግን ረስቶታል። ለምን ሲባል ሞቶ አላ ስሙን ቀይሮታል። እና እግዚአብሔር ልክ እንደዚህ ስሙ የተቀየረ በሰው ዘንድ ማለት ነው የተቆረጠ ነገር ያለቀውን ነገር እንደገና አድሶ እንደገና አንስቶ መስራት ይችላል። የጌታ ስም የተባረከ ይሁን። አሜን። እንደገና የወደቀች የዘመኑ ቤተክርስቲያንም እንደገና እግዚአብሔር ያነሳል። አሜን። ምክንያቱም እኛ እኮ ማሰብ ያለብን አንድ ነገር ብቻ ነው። ኢየሱስ ክርስቶስ ለምን መጣ? ለወደቁ ነው የመጣ፣ ለጠፉ ነው የመጣ፣ ለሳቱ ነው የመጣ። በቃ ስህተት ውስጥ ገባ፣ ሳቴ እኮ ወደቀ እኮ ብሎ ሰው እንደሚያወራ ሰው እግዚአብሔርን የሚያወራ እንዳይመስላችሁ። እየተቀባበሉ ሰዎች እንደሚያወሩ አይደለም። ወደቀች ወደቀ ብሎ እግዚአብሔር ለማንሳት ወደ ሰው ይመጣል። የሚያነሳ እግዚአብሔር ነው። ሰው የጣለን ሁሉ ያነሳል እሱ። የጌታ ስም ይባረክ። ስለዚህ ወገኔ ያንተ ነገር እንደወደቀ አይቀርም። አሜን። ጤና እንደወደቀ አይቀርም። ቤት እንደፈረሰ አይቀርም። ባለፈው የነበረ አሁን ግን እንደዛ ያልፎነ ታሪክ የተቀየረ ህይወት የተቀየረ ሰው ሌላ አድርጎ ሌላ ስም ሰጥቶ የሚጠራ ነገር ካለ እግዚአብሔር አሁንም በቀደመው ስም ህይወት ባለው እንደነበረው በእግዚአብሔር ፊት እንደነበረ ነው። እግዚአብሔር እንደገና ክብሩን ለመግለጽ ያነሳዋል። ኢየሱስ ክርስቶስ ጌታ ነው። እና እግዚአብሔር ይሄንን ቃል ማለት ነው ልክ ቀጥታ ትንቢቱ ማለት ነው በህይወታቸው ይፈጽማል ማለት ነው። የወደቀ ነገራቸውን በማንሳት ማለት ነው እንጂ ዝም ብሎ ተነቦ ዝም ብሎ ተነግሮ የሚቀርበት ጉዳይ አይደለም። እግዚአብሔር በራሱ ጊዜ አስበው እኮ ነው ነብዩን አስነስቶ አነሳለሁ ብሎ የተናገረ። አንሳ ባኪ ያለ ሰው እኮ አልነበረ፣ የራሱ አነሳለሁ አለ። አሰበ ማለት ነው። እግዚአብሔር ያንተን ነገር ያስባል። አሜን። ያንቺን ነገር እግዚአብሔር ያስባል። አገራችንን ህዝባችንን እግዚአብሔር ያስባል። አሜን። የወደቁን የፈረሰው ነገር የፈራረሰ ነገር የሰው ሰላም የሰው አንድነት እግዚአብሔር እንደገና አንስቶ ይሰራል። አሜን። ታሪክ ይለውጣል። እግዚአብሔር በቃ ያድሳል። በቃ እድሳትን ያመጣል ለህዝባችን። ሰው መያያዝ ምንድነው? መያያዝ እርስ በርሱን መተጋገዝ አቅቶ በቃ ትርትርስ አለ ሰው። እግዚአብሔር የፈረሰውን ነገር ይሰራል። አሜን። እና እግዚአብሔር እንደ ቃሉ እንዳለው እንደ ትንቢት ቃል ያደርግልን። ዛሬም እግዚአብሔር በዛን ዘመን በአሞስ እንደተናገረ ዛሬ በመንፈሱ አማካይነት ቃሉን እግዚአብሔር ተናግሮናል። አሜን። ደግሞ ይፈጽማል።
እና ትንቢተ ቃሉ እግዚአብሔር በአንተ ዘንድ በአንቺ ዘንድ ይፈጽማል። በዛን ዘመን ተነግሮ የቀረበት አሁን በዚህ ሰዓት ደግሞ በዚህ ጊዜ ደግሞ የኛ ነው፣ ያንተ ነው፣ ያንቺ ነው። የጌታ ስም ይባረክ። እና በዚህ ዘመን እግዚአብሔር ይሰራል። እግዚአብሔር ዛሬም ስራው አላረጅም። ታምራት ማድረግ እግዚአብሔር አቅተም ይችላል። እግዚአብሔር የጌታ ስም የተባረከ የተቀደሰ ይሁን። ቃሉን ይባርክልን። ሁሉ ጊዜ እንደ እግዚአብሔር ቃል የእግዚአብሔር ቃል እያንዳንዱ ክርስቲያን ብርሃን ነው። እንደ እግዚአብሔር ቃል ወጥተን እንደ እግዚአብሔር ቃል እንድንወጣ እንድንገባ እግዚአብሔር እንዲረዳን መጸለይ ያለብን፣ እግዚአብሔርን ፊት ደግሞ መፈለግ ያለብን። ይሄ አሞጽ የሚባለው ቅድም እንደተነገረ ማለት ነው እንደ ሰውኛ ከሌዊም አይደለም። ለምሳሌ ካህናት ብዙ ጊዜ ከሌዊ ነው መውጣት ያለባቸው፣ መውጣት አለባቸው። ነቢያት ደግሞ ከነቢያት ወገን መውጣት አለባቸው። እሱ ግን ላም ጠባቂና ወርቅ ለመቃሚ ነበረ። ስራው ሌላ ነበረ ማለት ነው። ምናልባት አንተ ሌላ ቦታ ነው ያለ፣ እግዚአብሔር ደግሞ አንተን ይፈልግ ሊሆን ይችላል። አይ አይደለም አይገባኝም፣ እንደዚህ ማድረግ አይገባኝም እያልክ የምትታገል ካለ እግዚአብሔር እንደዚህ እንደ አሞጽ ሊጠራ ይችላል። አሞጽ ማለት ራሱ እኮ የስሙ ፍቺ ሸክም ማለት ነው። ስለዚህ እሱ የሚናገረው ምድር ራሱ መሸከም አይችልም ተብሎ እኮ ነው ያኔ የጮውበት እና ነብዩ ላይ ወዳውኑ ተነሱበት ማለት ነው። ማሳደር ጀመሩት። ከእግዚአብሔር የተላከው መልእክተኛው ማሳደር ጀመሩት። ልክ በዚህ ዘመን ማለት ነው። በዚህ ዘመንም ደግሞ ሌላ ወገኖቼ ማስተዋል አለብን። እኛ እግዚአብሔር የሰጠን ሕዝብ ላይ እግዚአብሔር የሰጠን ወገን ላይ መነሳት የለብንም። ሙሴውን ለምሳሌ ሙሴ የሙሴን እጅ ማለት ነው በጦር ሜዳ ላይ ባሉበት ጊዜ እነ ኢያሱ በዛ ቦታ ሲዋጉ አሮንና ኦሮን ደግሞ በቀኙና በግራ እጁን ይደግፉ ነበር። የሙሴ እጅ በደገፉበት ጊዜ እዛ ጦር ሜዳ በጦርነት ላይ ያሉ ድል ያደርጉ ነበር። ዛሬም በመያያዝ ነው ድል የምናደርገው። ለምን ሲባል የሚያፈርሰው ብዙ ስለሆነ ለመስራት በመያያዝ ብቻ ነው። መነሳት አለብን። እግዚአብሔር ያኔ የወደቀ ድንኳናችን ማንሳት ይመጣል። ኢየሱስ ክርስቶስ ጌታ ነው። አዎ ያኔ እጅ በእጅ በምንያያዝበት ጊዜ እግዚአብሔር በርግጥ ይወርዳል ይመጣል ማለት ነው። እና ዛሬ እግዚአብሔር የወደቀ ነገራችን መጥቶ እንዲያነሳ እንዲፋጠን እግዚአብሔር ወደኛ እንዲመጣ የምንፈልግ ከሆነ እጅ በእጅ መያያዝ አለብን። እርስ በርሳችን ማለት ነው። መጠጋጋታል መያያዝ አለብን። ያኔ የወደቀ ነገሮቻችን በሙሉ ይነሳሉ። እግዚአብሔር ለማንሳት ፈጥኖ ይመጣል ማለት ነው። የእግዚአብሔር እጅ እናነሳሳለን ማለት ነው። እጅ በእጅ ከተያያዝ የእግዚአብሔር እጅ ለስራ ምንድነው ማነሳሳት እንችላለን ማለት ነው። ማፋጠን እንችላለን ማለት ነው። የጌታ ስም እየተባረከ ጌታ ቃሉን ይባርክልን። እግዚአብሔር በስቶ ባርካችሁ የእግዚአብሔርን ቃል በጥሞና በትዕግስት ስላዳመጣችሁ ስለናንተ ደግሞ እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር በስቶ ባርካችሁ። እግዚአብሔር ለበረከት ያደርግላችሁ። ሌላ ቀን እስከምንገናኝ ድረስ በሰላም ቆዩ ወገኖቼ። እንወዳችኋለን። እግዚአብሔር ጸጋና ጥበቃን ያብዛላችሁ። ጌታ ይባርካችሁ። አሜን። ተባረኩ። በዚሁ እናበቃለን።